ሰላም ውድ ተመልካቾቻችን ዛሬ ሼላችሁ የቀረብኩት ስለ ዩቲዩብ ዋች አወር እና ሰብስክራይበር እንዴት ማሳደግ እንደምንችል አብረን እንድናይ ነው። በመጀመሪያ ያለንን ዋች አወር እና ሰብስክራይበር ለማየት ወደ ዩቲዩብ እንገባለን። በቀጥታ ወደ ዩቲዩብ ከገባን በኋላ ዩቲዩብ ስቱዲዮ ወደሚለው ሶፍትዌራችን በመሄድ ዌብሳይት ላይ በመግባት ዩቲዩብ ስቱዲዮ የሚለውን እንከፍታለን። ወደ ቻናላችን እንሄዳለን። ከዛ ቻናላችን ውስጥ ከገባን በኋላ ወደ ዩቲዩብ ስቱዲዮ እንሄዳለን። ወደ ዩቲዩብ ቪዲዮአችን ከገባን በኋላ ቻናላችን ላይ ከገባን በኋላ ራይት ክሊክ አድርገን በጥግ ኮርነር ላይ የሚገኘውን ዩቲዩብ ስቱዲዮ የሚለው ፔጅ ላይ ክሊክ እናደርጋለን።